የሚከተለው ጨዋታ ደግሞ የምግብ አይነቶች የሚል ነው። የዚህ ዘፈን ደራሲ ግርማ ሀደጎ፣ የግጥሙ ደራሲ ገዛሃኝ ደስታ፣ ሙዚቃውን ያስማማው ሳህሌ ደጋጎ፣ ጨዋታውንም ጥላሁንና መሐሙድ በተራ ሲጫወቱት ይሰማል። ባገራችን የምግብ አይነቶች ቀያልጫ ዱለት ምንቸታ ብሽ ጥብሱ ቅቅልና ፍሌው ቅንጨውን ቢቀምሱ የአማራ ዶሮት የበጉም ይጥማልታ በቅመም ሲሰራ እጅ አስቆረት ማልታ አትንትናፌ የሥጋ ብልቶች ሞልቷል ባገራችን የምግብ አይነቶች። አትክልትና ፍሬ የሥጋ ብልቶች ሞልቷል ባገራችን የምግብ አይነቶች። በረጅሙ ዋንጫ ጥሩ የገብስ ጠላ መጠጣት ያፋፋል ከምግብ በኋላ እንኮ የመሰለ ጥሩ የማጠጅያ በፊትቾ ማበልቶ መቆምቆም ነው እንጂያ አትክልትና ፍሬ የሥጋ ብልቶች ሞልቷል ባገራችን የምግብ አይነቶች የሥጋ ብልቶች ሞልቷል ባገራችን የምግብ አይነቶች። የትግሪ አንባሻ ለሆይ አስጎመጃ ዱቃና ጥራይም አካሪያ ደረጃ የጉራጌ ክትፎ ሲቀር በገበቴ በቆጮ ጠቅልሎ ናግባ በሞቴ አትክልትና ፍሬ የሥጋ ብልቶች ሞልቷል ባገራችን የምግብ አይነቶች። ፍሬ የሥጋ ብልቶች ሞልቷል ባገራችን የምግብ አይነቶች። የቀዘቀዘ እርጎ የነጠረ ቅቤ ባናቱ ተደርጎ ወደ ሆድ ሲልቁ ጥያራ ሰይወርዳላ ጤንነት ሰጪ ነው ትኩሳት ያበርዳላ
Thank you.